ይውለውና አንድ ቀን ጌታዬ አንድ ቀን አባቴ ከመስቀል ላወርድህ እመጣለሁና አንድ ቀን እያልኩኝ ብልህም ስንፍናዬን ታክሰ ናፍቆት ሲጠና ከበሬ ደርሳል። በዘጋውት ሽንቁር ባልከፈትኩት ደጅ ከልፍኝ ዘልቀሃል። በመመኘት ናፍቆት አይኖቼን ጨፍኝ መች ልምጣ እያልኩኝ በሰጠኸኝ ዕድሜ ወደ አንተ ለመድረስ አንድ ቀን አጣሁኝ። አንድ ቀን እላለሁ ስትናፍቀኝ ጌታ ደጅህን ለመርገጥ አንተ ግን ከደጄ እስከ ዛሬ ያለ ሕይወቴን ልትገልጥ አንድ ቀን አባቴ አንዳንዴም በድንገት ሌንጊኖስን አድርገኝ ለክፋት ስወጋህ ለምህረት ዘንብል አንድ ቀን ጌታዬ ያደፈ ዘመኔን በፍቅርህ ተቀበል። በመከፋት ቃሌ በናፍቆት መቃተት አትርሳኝ ብልህም በፍቅር እያየኝ ልታቅፈኝ ስትቸኩል አንተም ዝም አትልም። ቅፍህ ይሞቃል ቃልህም ያደምቃል። ማጽናናትህ ከሁሉ ይልቃል። ደግሞ እመኛለሁ አርገኝ ፈያታዊን ከመቁሰሌ በላይ ዛሬ አስበኝ እንድል በጽናት ልራመድ እያበረታኸኝ በሰጠኸኝ መስቀል ታምር በሚናፍቅ የምኞቴ አጽናፍ አስታውሰኝ ብልህም መምጣቴን ልታግዝ ከኃጢአተኛው ደጄ ትተኸኝ አልሄድክም። ብቻ አንድ ቀን ጌታዬ አንድ ቀን እያልኩኝ በምኞት መምጣቴን ስናፍቅ እልፍኝን ዘግቼ ቀድመኸኝ መጥተሃል ፍቅሬ ሲጠናብህ ሰማሁ ተኝቼ። ይሰማኛል ሲንኳኳ ደጃፌ ምኞቴን ታቅፌ ንዋይ ተደግፌ ዝናን ተመክቼ ጉልበቴን አምልኬ ይሰማኛል ጌታዬ ባላደምጽህ እንጂ ከሕይወቴ ቁስል ህመሜን ስሰማ ከድምጽህ አብልጬ እምባዬን ምቆጥር በብሶቴ ዜማ በሬን ልከፍትልህ እጄ ይታገላል እንዴት መጣ ብሎ መፈለግ ስራህ ነው ዛሬን ሳታገኘኝ መሄድ መሰናበት ፍቅርህ መቼ ችሎ የሕይወቴን ናፍቆት የመምጣቴን ስስት በቀን እየለካው ደጃፌን ሳልከፍተው በምሬት ራሴ አንድ ቀን እላለሁ ታምነኛለህ ጌታ ታምነኛለህ ጌታ ናፍቀኸኛል እውነት በእናትህ ልማል ባዛኝቱ ልማል በአቀፈ በጀርባዋ ልማል ንገርልኝ ብዬ እሷን ነው የላኩት ማርያምን ጌታዬ በጣም ናፍቀኸኛል ነፍሴን እስኪያማት ቤቴም ናፍቃለች በዚህ ዓለም ብክነት መኖር እየደከማት ለካንስ ጌታዬ አንተዬ ከኔ ናፍቆት ይልቅ ናፍቆትህ በርትቶ ቀድመህ በሬ ላይ ነህ። ለካ ቆይተሃል ባልሰማህም ምን ፈጥረኸኛል ሞተ ታንኳኳለህ ማልደህ የጀንበር መክረሙ ጊዜ ሳይገድብህ ማነው እስክል ድረስ ትዕግስት ሳይነጥፍ ትጠብቀኛለህ። አሁን ዝም በሉ በቃ ዝም በሉ አንዴ ዝም በሉ እምባ ያስገበርከኝ ሐዘኔ ተደበቅ ያስከፋኝ ዘመኔ ውድቀቴ ተጠንቀቅ ብቸኝነት አድብ መከፋት አረምም ከሁሉ ብሶቴ ከሁሉ ቁጭቴ ደጃፌን ለመክፈት ምስጋናዬ ይቅደም። የሰላሙ ንጉሥ ከበራፌ ቆሞ በቆሰለው መዳፍ ሳይታክት ያንኳኳል ባላየው ነው እንጂ ከዓይኔ ተስሎ ይኸው ቀድሞ ገብቷል። እስቲ ዝም በሉ ሕይወቴ ዝም በል እስቲ አንዴ ዝም በል ማጣቴ ረጭ በል ድካሜ ዝም በል ዝሙቴ ዝም በል ውርደቴ ዝም በል ክርፋቴም ዝም በል ምኞቴም ዝም በል ናፍቆቴም ዝም በል ስንፍናዬም ዝም በል እባክህ ከሳሼ አንድ ጊዜ ዝም በል እኔ ሳልፈልገው የመስቀል ሙሽራ ሊፈልገኝ መጥቷል። አዎ አንዴ ዝምታ አንዴ ጸጥታ ከበራፌ ቆሟል የሕይወቴ ጌታ። እስቲ ዝም በል ሕይወቴ ዝም በል እልፍኜ ዝም በል ከጠያቂ የሚልቅ ኮቴ ይሰማኛል ከብዙ ካታዬ ጉርምርምታ መሃል ድምፁ ይለየኛል። መጣሁኝ እያልኩኝ ሳልሄድ ስለቀረው ሊፈልገኝ መጥቷል። ዝምታ ይገባል ዝምታ ይገባል መሰልቸት ቆስሌ ሐዘንና እምባዬ አንዴ ዝም በሉ ሊፈልገኝ ጊዜ አንድ ቀን ስላጣው አንድ ቀን ጌታዬ ይመጣል በቃሉ
እስቲ ዝም በሉ። ማርያምን ጌታዬ በጣም ናፍቀኸኛል። ነፍሴን እስኪያማት ቤቴን ናፍቀሃለች። በዚህ ዓለም ብክነት መኖር የደከማት ናፍቀኸኛል ጌታ። ምን ልሁን? ናፈከኝ። በጣም እኔ ቃላት የለኝም። በኢየሱስ ክርስቶስ ሁላችንንም የሆነ ቦታ ሄደን የተመለሰ ራሳችንን እንድናይ፣ ውስጣችንን እንድንመለከት፣ ድካማችንን እንድናይ